እኔ ምንሽ ቆም ሳልሽ አ እኔ ምንሽ የሚገርም ነው። አንቺ እዚነሽ? አንቺም እዚነሽ? አዎ። አንድ ቃል ነው የማወጣው። በውስጥሽ የማህፀን ካንሰር ነው የማየው። በጣም ያምሻል። በጣም በጣም ያምሻል። በጣም ምን አይጊዜ ነው? ረጅም ጊዜ። አንድ ሁለት ሶስት አሁን ተፈውሰሻል። አሜን። አይዞሽ አይዞሽ ነስቲ እዚ አይዞሽ። ለጌታ ስትጋሜ ክብራቱ ሳንዴ ሰው ሁሉ ማት ነው። እንደ ድንገት በሽታ በሶብሽ ሞት ይመጣ ሞት አየውና ስለ እውነት በጣም እዚ ካለው ከሁሉን ጉባኤ ውስጥ አንደኛውና አንደኛው አንቺ ሽደኛ ሬባ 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 ራዲያ ማስምሽ ራዲያ አንቺ ይችላል። እንዲህ የምትምረ መሰማው እግዚአብሔር እንዲህ አለኝ፣ አልጥልሽም አልተውሽም። አሜን። ደግሞ ይህም ብቻ አይደለም፣ አንድ አንቺ ትፈወሻለሽ፣ ጌታ የማውቁ የአንቺ ፋሚሊ ሁሉ ወደ ጌታ ይመጣሉ አለኝ። እስቲ እወርሳቸዋለሁ መሰለኝ። አሜን። እወርሳቸዋለሁ መሰለኝ። እወርሳቸዋለሁ፣ እወርሳቸዋለሁ፣ እወርሳቸዋለሁ። ሞት ባንቺ ላይ አይሆንም። አሜን። ከዛሬ ጀምሮ ማነው ከፈለች በኋላን ታይተነሽ ላይ ነገም ነ እነዚህ ነው ማገለግለው። እግዚአብሔር እንዲህ አለ፣ ይህንን የማህፀን ካንሰር ከአንቺ አስወግጃለሁ አለ። በስተው ካንቺ ተነቀለ። አሜን። ያው ልጅ ከእንግዲህ በኋላ ማነው በኑሮ በልጅ በትዳር በስራ ባለው በሁሉ ነገር ማነው ሙሉ ትሆኛለሽ። አሜን። ባዶ አትሆኝም ማለ በኢየሱስ ሮልሻል። አሜን። እኔ ምንሽ ብስራት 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 እኔ ነኝ። ማነው ስልብ ብስራት ብስራት ውለጂ አበራ ምንሽ ነው ባለቤቴ አበራ ባለቤቴ አጸናውልሽ ውለጂ። አሜን። ወስረታችሁ ይሰማሃል።